ከሶስት ዓመታት አስከፊ ጆኖሳይዳዊ ጦርነት በኋላ በድምቀት በተከበረው የዘንድሮ የአክሱም ጽዮን በዓል ላይ በክብር እንግድነት የተገኙት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የእንኳን አደርሳችሁ መልእክታቸውን አስተላልፈዋል በየዘመናቱ የትግራይ ዘር ለማጥፋት የዘመቱ ጥላቶች የታሪክ ቅርስ ባህል እንዲሁም የሃይማኖት ማዕከል የሆነችው አክሱምን ለመደምሰስ ሞክረዋል ያሉት አቶ ጌታቸው አክሱማውያን ተጋሩ ግን በየዘመኑ ይህንን በመመከት ከትውልድ ትውልድ ያሸጋገሩ የጀግንነትና የጽናት ማሳያ ናቸው ብለዋል አብዚ ታሪካዊ ግርማዊ ጋማ ክብሪ ሃገር ከምዚ ተጋዲና ከምዚ ክዛረብ ዕድል ስለ ታህጓሰይ ደረት የብሉ በዚች ታሪካዊ ግርማ በሆነችው ከተማ ተገናኝተን እንደዚህ ለመነጋገር እድሉን ስላገኘ ደስታዬ ወደር የለውም አክሱም መንበረ ሳባ መንበረ ያሬድ መንበረ ዝራ ያቆብ መንበረ ጥበብ መንበረ ናት አክሱም የታሪክ መጀመሪያ ቅርሳችን ፊደላችን የጊዜ ቀመራችን ቁጥራችን ናት አክሱም የወያኔነት መንበራችንና ድላችን ናት በተለያዩ ዘመናት የትግራይ ዘር ለማጥፋት የዘመቱ ጠላቶች ትውፊቶቻችን ቅርሳችን ለመደምሰስ ሞክረዋል የጠላቶቻችን ዘመቻ የቆየና መሆኑ በሺዎች የሚቆጠሩ ምሳሌዎች መጥቀስ ይቻላል ተጋሩ አክሱማውያን ግን ሁሉንም ተቋቁሞ በመታገል በመመከት ድልና ጽናትን ለትውልድ ያስረከቡ ጀግኖች የጥበብ ሰዎች ናቸው በየአመቱ ምእመናን የአክሱም ጽዮን በአልን ለማክበር ከሁሉም የዓለማችን ክፍሎች በመምጣት አምላካቸውን በቅንነት የሚያመሰግኑበት የደስታ በዓል ነውን ብለል አቶ ጌታቸው ረዳ ባለፈው ሶስት ዓመት ልክ በዚች ዕለት ወራሪ ኃይሎች በአክሱም ከተማ በንጹሐን ዜጎች ላይ አሰቃቂ ጭፍጨፋ ፈጽመዋል ያሉት አቶ ጌታቸው የተፈጸመው ጭፍጨፋ ከትውልድ ትውልድ እየተነገረ የሚኖር የማይረሳ ታሪክ ነውም ብለዋል ቅድመ ሰለስተ ዓመት ነዚህ ቅዱስ ዕለትን ታሪክን ዋጋ ዘይሁ ሰራዊት ልፍንቲ ከሶስት ዓመት በፊት ለዚህ ቅዱስ ዕለትና ታሪክ ዋጋ የማይሰጡ የወራሪ ኃይሎች በዚች ዕለት የፈጸሙት ግፍ መቼም ቢሆን አይረሳም ለበዓል ተብሎ የቀረበው ድግስ ሳይቀር በደም ተጨማልቋል እናቶች አባቶች ወንድምና እህት በንግስ እለታቸው ከየቤታቸው እያስወጡ ረሽኖዋቸዋል ቤት በረሃ እግር እግራቸውን እየተከተሉ በገዛ ሀገራቸው በጥይት ተጨፍጭፏል ይህ አሰቃቂ ግፍ ከትውልድ ትውልድ እየተነገረ የሚኖር የማይረሳ ታሪክ ነው አንረሳውም ብቻ ሳይሆን ወንጀሎኞቹ ፍርዳቸውን እስኪያገኙ ድረስ እንቅልፍ የለንም ሌላው በበዓሉ ያነሱት ፕሪቶሪያ ያመጣቸውን ጸጋዎች እንዳንጠቀም የፕሪቶሪያው ስምምነት ባለመተግበራቸው አሁንም ህዝባችን በከባድ ችግሮችና ፈተናዎች እያለፈ ለሞት ለስቃይ ለበሽታና ለስደት ተዳርጎ ይገኛል ያሉት አቶ ጌታቸው ረዳ አሁን ላይ የትግራይ ህዝብ እንደ ህዝብ ከባድ የህልውና አደጋ ውስጥ የገባበት ሁኔታ ተፈጥሯልም ብለዋል ሕዝን ኣብዚ ተነጻጻሪ ሰላም በፂሕና ሕዳር ፅዮን ከምዚ ክነኽብር ምክኣልና ሓደ ነገር ኮይኑ አሁን ተነጻጻሪ ሰላም ላይ ሁነን ህዳር ጽዮን ማክበር መቻላችን ትልቅ ነገር ሁኖ አሁንም እንደ ብሔር እንደ ህዝብ እና እንደ ትግርኛ ቋንቋ ተናጋሪ ፊት ለፊታችን የተደቀኑ በርካታ ፈተናዎች አሉን ፕሪቶሪያው ያመጣልን ጸጋዎች ሙሉ በሙሉ እንድንጠቀም አሁንም በሚሊዮን የሚቆጠሩ ህዝባችን በአስከፊ ረሃብ መከራ በመጠለያ ካምፖች የሚኖርበትና የሚሞቱበት ሁኔታ በመቶ ሺዎች የሚቆጠሩ ህዝባችን በጠላት ስር ሆኖ እየሰቃየ ባለበት ሁኔታ ነው ያለ ነው በጠላቶች ግፍ የሰቃዩ ህዝባችን አሁንም በሰብአዊ እርዳታ ማጣትና በድርቅ ለሞትና ለስቃይ እንዲሁም ለስደት ተዳርጎ ይገኛል ከራሱ አልፎ ለሌላው የሚተርፋ አቅም የነበረው ጠንካራ ህዝባችን የሚላስ የሚቀመሳቶ አሁንም በረሃብ እየረገፈ ይገኛል ባጭሩ የትግራይ ህዝብ እንደ ህዝብ በከባድ የህልውና አደጋ የወደቀበት ሁኔታ ተፈጥሯል እንደ ጊዜያዊ አስተዳደር ና እንደ ፓርቲ የህዝቡን ሰላም ከማስቀጠል ና ሉዓላዊነትን ከማረጋገጥ በላይ የምናስቀድመው ምንም አይነት አጀንዳ አይኖርም የሚሉት አቶ ጌታቸው ረዳ አሁን እየታዩ ያሉትን ችግሮች ለመፍታት የተጀመሩ መደጋገፎችን በማስቀጠል ወደ ትግራይ መልሶ ግንባታ ለመግባት መንግስታቸው ትኩረት ሰጥቶ እንደሚሰራም የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ተናግረዋል ህዝብ ትግራይ አብ ፅንኩር ሁነታት ውን እንተኾነ አብ መሰረታዊ ብሄራዊ ረብሓታቱ ዙርያ የትግራይ ህዝብ በከባድ ሁኔታ ውስጥን ቢሆን መሰረታዊ ብሄራዊ ጥቅሞቹ ላይ ከተሰለፈና አንድነቱ ካጠናከረ ሁሉንም ችግሮች ለመፍታት እስከተደጋገፈ ድረስ በማንኛውም ፈተና የማይንበረከክ መሆኑ በተደጋጋሚ ያሳየ ጀግና ህዝብ ነው ዛሬ በዚህ ታሪካዊትና የረዥም ዘመን የመንግስትነትና ለዕለውነት ስልጣኔ እንብርት በሆነችው አክሱም ከአራት ዓመታት በኋላ እየታየ ያለው የተሻለ እንቅስቃሴ ሳይበረዝ እንዲቀጥልና አሁንም ቢሆን በከባድ ችግር ረሃብና ስቃይ እየተሰቃየ ያለው ህዝባችን ወደ ቀይ እንዲመለስ ነፃ ያልወጡ ህዝባችን ነፃ ወጥቶ ራሱን በራሴ የማስተዳደር መብቱ በተሟላ መልኩ ለማረጋገጥ በሚያስችል መልኩ ከሰራን አሁን ካለንበት አስከፊ ችግር መውጣት እንደምንችል አንዱ ማሳያ ነው እንደ አስተዳደርም ሆነ እንደ ህወሀት የህዝባችን ሰላም ከማስቀጠልና ለዕላዊነታችን ከማረጋገጥ በላይ የምናስቀድመውም ምንም አይነት አጀንዳ አይኖረንም አሁንም ካለንበት ችግር በአፋጣኝ ወጥተን ወደ ትግራይ መልሶ ግንባታ የምንመለስበት ሁኔታ ለማመቻቸት ትኩረት አድርጎ ከመስራት ውጭ ሌላ አማራጭ እንደሌለን እንገነዘባለን